አንድ ብር በተባለ ሰው እንደዚህ ሙዝ ነው ወበላ ከነ ጠጭ ነው ወበላ ከነ ልብስ ወላ ይሄ ቪዲዮ አንድ ብር ለሚባለው ሰው ያድርሱልኛ አንተ የሰው ማንነት ሳታውቅ እኔ ላይ ቪዲዮ ትሰራለህ ጭራሽ አፍት ከፍታለህ የሰው ማንነት ሳታውቅ አንተ ዝርክርክ እ ስማ ሴዶ ፕሮፌሽናል ነው በእንዳንተ በዝርክርክ በተራሶ የሚጠራ ሰው አይደለም ሴዶ አስተሳሰቡም ፕሮፌሽናል ነው ስራውም ፕሮፌሽናል ነው ዩጋራ አገኘ ስለዚህ እኔ ላይ ከዚህ በኋላ ሌላ ነገር ይሆነ ትንሽ ቪዲዮ ሰራው በትል ማንነትን አቀዋለሁ አንጠለጥላለሽ አንጠለጥላለሁ እንደዚህ ነው ማንጠለጥል ወይም እፍ ብዬ ጥላለሁ አንተ ላንተም ሌላ ነገር ምንም አያስፈልግም ማለት ነው አንተ ዝርክር ከዛ መከፍትበት አፉ መከፍትበት ከፈትበት እሺ በሰይዶ ላይ አይደለ አማ ኪንግ ዩ ዶንት ኖ ሚ አት ኦል እኔ ናታከኝ ስለዚህ ዝም ብለህ አፍ አትክፈት እ ዩ ጋር አገኘ አንቺ ጭራሽ አንቺ ሌላ ያፍሽ ለምን ታሰብሽ ጠንያ እዛ ጠንያን አራቀት መጀመር ጠንያ ናአክሱክ ዛቻ ሲቹዌሽን ይላል አንተ ከስክስ ፊት የጀሙጅብ በቃ እንደ ኬቭማን ለስላሳውንም ኮረቱንም ወደ አፍ ተከታለ በቃ መምሮ እንደፋፈነው አይደል እስካው ማን ይሙት አቋን አቋን እናውራና አንተ ሁለቴ እኔ ላይ እስክትሰነዝር ድረስ ሶስት ጊዜ አይረብ በተከታታይ ሆድሽኩ ይምጣብኝ የምር የሆነ ወዛደርም አለ ፌስታል ይዞ የቆመ እንደዚህ ሆድ ውስጥ ወይ ደሞ ከሰረ ተቀዷል የሆነ ቂጣ አካባቢ እና የሚያፈስ ነገር አለ እንጂ በሰላም አይመስልም ወጤ ነከው ጋዜጣ ራሱ ጠቅለለ የምትጎርስ ሰው ያንተ ጻል ልጅ ጸጉሩን ቢላጭልህ ማትምር ማትለቀሰው ይ ዛቻ ሲቹዌሽን አጥ በዋቃውድ ውጣ ውረድ ፊት ደሞ አሜሪካ እንደሚኖሩት ቲክቶከሮች እንዛ ሰዓት አደባባይ ተን አዳገኛለሁ ብላ አረ ይበላም አይበላም እንዴ ባይዘውያችን ላይ ታቀኛለህ አቃሉ አላልክም እንዴ ታቀኛለህ ኮረስት ነው ምታቀይ ኮርኩ ዛቻ ያስፈልገው ማመጣም እንዴ ለነገሩ አው ከዛ እኔ እስከሉበት እስክትመጣ ድረስ በራብት ሙትብኛለህ ወይ ስንቅ ምናምን ነገር ቋጥረህና አለበለዚያ መንገድ ላይ ተዘግይብኛለሽ አባ ወይኔ ግማሽ መንገድ ደመጣለ አይዛትም እዚህ አደባባይ ላይ መተ ሚዲያው ለመሳቅ ለምጮት ነው ላስላስ ስድብ ከሆነ ኖርማል ነው እኛም እኮ ስቀን ዝም እንላለን እንደዚህ ሰርጸ ምናምን ዛቻ ግን አንተ ንቃቃታ አይደረግም እንደዚህ የሰው ጎመኔ መጀመሪያ ጫጓራን አስተበብ ወይ አንተን ነበር ጦል ላይ መላክ ወይኒ ቻይና ሆነ ነበር የምትመለሰው ምኑንም እየቆፈርክ እየበላ አጋሰስ ረፍ ዛቻ እንዴ አንተ ፕሮፌሽናል ነኝ ብለሃል እኮ በቃ ዛቻ ይዛትን ፕሮፌሽናል ስትሆን ደሞ ማለት ነው ነገሮችን በውስጥ መስመር ነው የሚካሄደው ዝም ብለ አደባባይ መተደረተን ገልጠ እንደ ጉሪላ አትደብደብ ፓፔት